ብቼ ልየው እንደ ወፍጮ ቤት ነው የሚመስለው ቤቱ። እኔው ገብተን እንግዲህ የሚሉትን ነገር አንተ ለሁሉም ነገር ተዘጋጅ። ዘጋ ይገባል። አጥፋው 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 አጥፋው። እሺ እሺ፣ አንድ ይቅርታ ይቅርታ። ስራው ቦታቸው ላይ ያየሽ የአህያ ቆዳ? አዎ አዎ፣ የአህያ ቆዳ አለ፣ በርከት ያለ የአህያ ቆዳ አለ። እዛ ሆን ብዬ ማየት ጀመርኩኝ ያን ነገር። ፍጣሪ የት ናችሁ ጋሼ? ሰላም ነው አይደል? ምንድን ነው ይዤ ብን የመጣሁ? ያኛው የትኛው ብን አስቀር ይሻላል? ያኛው ይሻላል የምን እንግዳ ናውጣ ውጣ ውጣ ምንድን ነው ውጣ ምን በቢላ ልትወጊ ነው ውጣ እግህ ውጣ ሰው እኮ ነኝ ለምንድን ነው የምትወጊ ውጣ ምን ልታረግ መጣች ምን ልትገል ይፈልገሽ ነው አንተ ምን ልታረግ ገባ ሰው ቤት ሂጂ ሂጂ አንቺ ሂጂ በቃ ውድ የፕሮግራማችን ቤተሰቦች፣ ይህ አነፍናፊ የተሰኘ ፕሮግራማችን ነው። ፕሮግራማችንን መጀመሪያ ቤተሰብ ያሉናችሁ ሰዎች ካላችሁ ላይክ፣ ሼር እንደዚሁም ሰብስክራይብ በማድረግ ቤተሰብ ሁኑ። ዛሬም እንግዲህ ለየት ባለ መልኩ መጥተናል። አንዲት እህታችን አግኝቼ የማውራ ነገር አለ ብላ ነበር የቀጠረችኝ። ቀጠሮ ስለያዘችልኝ ያለችብኝ ቦታ ድረስ ተገኝቻለሁ ማለት ነው። እንግዲህ እህታችን የምትለን አብረን የምንሰማ ነው የሚሆነው። ውድ ቤተሰቦቻችን፣ እስኪ እህታችን በጀመሪያ አንቺን ራስሽን ለእኛም ለተመልካችም በማስተዋወቅ ጀምሪልን። እሺ፣ እኔ ቤዛ እባላለሁ። ጎረቤቶቼ ማለት ደስ የሚል ነገር እያየሁኝ አይደለም። ምን አይነት ነገር እስኪ ንገሪኝ። እንደምንሰማው ምናምን ነገር አህያ ምናምን አለ። አህያ ምናምን አላቸው። እሺ፣ እዛው እነሱ ጋር ማለት ነው። እሺ፣ ግን እስከ ዛሬ ኖርማል ነበር። እኔ እንዲህ ለጭነት አገልግሎት ምናምን እንደሚጠቀሙ ነው በእርግጥ የማውቀው። ግን ምን እንትን አልኩኝ መሰለ፣ አንድ ቀን ኖርማል እንዲህ ጎረቤት ሆነ ስትኖር ስጋ ቅመስ ምናምን ብለህ ከጎረቤት ጋር የምትሰጣጠው ነገር አለ አይደለም? እሺ፣ አመጡልኝ። ያው በልቻለሁ ምናምን ነገር። ግን በቃ የሆነ ጊዜ ላይ ወደ እዚህም ብዙም ማያዝበት ጊዜም አለ ከቤታቸው ማለት ነው። እዛ በሆነ አጋጣሚ ብቻ የሚሰሩበት ምናምን ቦታ ሳይ የአህያ ቆዳ ምናምንም ነገር አየሁ እና ከሚባለው ከምሰማውም አንጻር ተጠራጥሬ ያለሁ። የአህያ ቆዳ እንዴት አየሽ? ማለት ታሚ እነሱ እኩል ወጣ ከሰፈር ማለት ነው። እኩል ስንወጣ የምንሄድበት አቅጣጫ አንድ ነበር። እሺ። ከዛ ሲገቡ በቃ ውስጤም ጥሩ ነገር አልነበረም። ዜና ላይ ምንም ከምንሰማው አንጻር ውስጤም ተጠራጠረ። አንደኛ ነገር ማለት ቀረቤታ አለን ከጎረቤቶቼ ጋር እንደ ማንኛውም ኢትዮጵያ ጎረቤት እንደሚኖረው እንደዛ ጥሩ ጉርብትና አለን። ግን ያኔ ለመጀመሪያ ጊዜ ነው ስጋ ያመጡልኝ እና ለምንድን ነው ምናምን በቃ ኦኬ እነሱ ስለበሉ እኔ እንድበላ ምናምን ነገር ነው ብዬ በጥሩ ነገር ነው ተቀብዬ ያንን ስጋ የበላሁት ማለት ነው። እሺ። ከዛ እንደዛ አየውኝ ከዛ የምሰማው ምናምን ነገር ከዚህ ጋር እንትን አለብኝ። በቃ ጭንቅላት ውስጥ ደስ የሚል ነገር አልተፈጠረም። ብዙ ጊዜ የምነሱ ማያድሩ እዛ ማለት ነው።
እና ከዛ በኋላም ግን አንዴንም ተበግሌ ይቻሉ ዝም ብዬ ተበቅ ብዬ ይቻሉ አሉ የአያ ቆዳ ምናምን ነገር አለ። ስለዚህ ስራ ምንድን ነው? ስራ አህያ እንደሚያረቡ ሰው ያውቃል እንደ ወይስ? እኔ የሌላውን እንግዲህ እኔ አላውቅም፣ ግን ለእኔ ቅርብ ናቸው ጎረቤቶች። ቤት አያዝሩም? በተደጋጋሚ እዛው ነው የሚያዝሩት? ነው ቤት አያድሩም በብዛት። በብዛት ቤት የሚያድሩበት ጊዜ በጣም ውስን ጊዜ ነው። ኦኬ። ቦታው እንዴት ነው? ከከተማ ወጣ ያለ ነው ወይስ ገባ ያለ ነው? ገባ ያለ ስለሆነ ያው ያን ያህል እንትን አይልም። ይህን ያህል የምትጠራጠረውም ነገር አይደለም። እና ያያን ነገር ስላየውኝ እንዳይሆን በሚለው እና እስቲ አንተም በምታውቀው ነገር እስቲ ያለውን ነገር እንትን ተብሎ ማለት ለህብረተሰቡም ከህብረተሰቡም ለጤና አኳያ ምንም በቃ ለህብረተሰቡም ነው የሚጎዳው። ይህ ነገር በጣም ነው የምንጎዳው። እና ይህንን ነገር እንደ ቢጋለጥና እውነታው ቢወጣ ነው ደስ ይለኛል። እስኪ እነሱ ጋር ስላለሽ ግንኙነት ብትነግሪ ደስ ይለኛል። ቀረቤት አለን በቃ ለማንኛውም ጎረቤት እንደዚህ የሆነ ነገር ቢያልቅብኝ እነሱ የሆነ ነገር ከኔ ቢፈልጉ ምናምን እንደዚህ የምንቀባበለው ምናምን ነገር አለ። እሺ፣ ማውራት ትችላለሽ? አብሽ። አይ ችግር የለም። እና ያ ነገር አለ በቃ እንደ ማንኛውም ኢትዮጵያዊ ጎረቤት ማለት ነው። እሺ። እና ግን ማለት ቀይ ይከብዳል። ረዥም አመት ጊዜ ነው ማለት እነሱ በጣም ትልልቅ ሰዎች ናቸው። ግን ባለቤቷንም ከባለቤቷ በጣም ከባድ ሰው ነው። እሱም እንጃ ያላቅ ማለት እንዲደፍሬ ልናገር ፈራሁት በጣም እሱንም ማለት ነው። ባለቤቷን ሴትዮዋን ባለቤት ይህ ምንድን ነው ምናምን ብሎ ለመጠየቅም ያስፈራል። በጣም ኮስፈራ ነው። እንዲሁም እፈራለሁ ባለቤቷም ማለት ነው። ይህን ነገር እንጃ እስቲ አንተ በምትችለው መንገድ እንደ እውነታው ቢወጣና ህብረተሰቡ ምንም ይህን ነገር አውቁት እንዲጠነቀቅ አንቺ ያደርጉታል ብለሽ ታስቢያለሽ? ውስጥ እኔ አሁን ነው ውስጤ ተጠራጥሮ እየተጠራጠርኩኝም ስለሆነ ነው አንተንም የፈለግኩ ለዛ ነው። የበላሹ ስጋ እንደዛ ነው ብለሽ ታስቢያለሽ? የሰጡሽ አሁን ይቃ አሁን እየተጠራጠርኩኝ ነው። በደል በልቻሉኝ ግን እስካሁን ምንም አልሆንኩም። ያው አምና አይደል የምትበለው ነው ብለ የከብት ነው ብለ ነው የምትበለው። አምና ምንም የሆንኩት ነገር የለም። ግን ይሄ ነን እንጂ የሚጎዳ ነገር ነው። እዛ ላይ ያልተፈቀደ ነገር ነው። ሰዎቹ ቆይ ወጣት ናቸው ወይስ ልጆች? ትልቅ ሰው ናቸው። ሰውዬው እንደውም ከእሷ በለጥ ያሉ ናቸው። ሸምገል ያሉ ነገር ናቸው። ግን ያስፈራሉ በጣም። እኔ ይፈራቸዋል ማለት ይህን ነገር ቢያደርጉ ምስል ይፈራለኝ በጣም ማለት ነው። ሰውዬው ስለ እነሱ የሰማሽው ነገር አለ? በወሬ ቢራምን ምንም አልሰማሁም። በቃ ያችን ነገር አይቼ ተጠራጠርኩኝ። ዜና ላይም አንዳንድ ነገር ላይም ስለ እንደዚህ ነገር ይሰማል። ሰምተህም ከሆነ ማለት ነው ያ ያንን ነገር በማየት ነው። እና እሱ ነው ያስፈረኝ። እና በቃ ቢያንስ ይህ ነገር ተጋልጦ ወደ ህግም ቦታ ህግም ማውቆት ምናምን ነገር እንትን ቢል ደስ ይለኛል። ስጋ እንደሚሸጡ ይታወቃል። እዛ አካባቢ ላይ እኮ አይደለም ይህን ነገር የሚሰሩት ራቅ ይላል ከመኖሪያ ቤታችን ማለት ነው። ስንወጣ እንዳልኩ የሆነ ጊዜ ሌለኝ ለስራ ስወጣ ነው እነሱን ቀድሞ ወጡ። እነሱ ጋር አብረሽ ሄደሽ ነው ያየሽው ወይስ እንዴት አየሽ? እነሱ አላዩኝ። ኋላ በቃ ሰላም ተባባልን፣ እነሱም ሄዱ፣ እኔም ሄድኩ። ከዚያ አጋጣሚ አንድ መስመር ነበር የምንሄደው። ስራ ቦታቸው ላይ ነው ያየሽው የአህያ ቆዳ? የአህያ ቆዳ አለ፣ በርከት ያለ የአህያ ቆዳ አለ። ከዛ ሆን ብዬ ማየት ጀመርኩኝ ያን ነገር ፈጣሪ እና ከስንት ቀን ብቻ ከአራት ቀን በኋላ ምናምን ግን ሆን ብዬ ለማየት ሄጃለሁ። እዛ ቦታ ላይ እንደዛው ነው ያየሁት። አሁን ያየ ቆዳ ይቻለሁ።
ደግሞ ነው የሚሆነው እንደዚህ አይነት ነገር ካየ ነው የሚሆነው። አሁን ይሄን ነገር ከበላሽ ምን ያክል ጊዜ ይሆንሻል? ሰጡ ይካልሽ አንድ 15 20 ቀን ነው። አልቆየሽ በቅርብ ነው? አዎ አልቆየ። ፈጣሪ ያለ እነሱን ለማውራት አልሞከርሽ? አልሞከርኩም። ሰው እንዳልኩ ሰውየውን በጣም ነው የምፈራቸው። የት አካባቢ ናቸው? እስኪ ቦታውን ትነግሪኛለሽ? ችግር የለውም። ግን እስኪ ሙር ለጠቅላላ እውቀት ያክል ለምን ሰው እንዲያውቅ ፈለግሽ? ለምን ለማጋለጥ እነሱን ወሰንሽ? እስኪ ንገሪ። ማለት ትክክለኛ ስራ አይደለም ማለት ትክክለኛና የሚሆን ስራ ቢሆን ኖሮ ፊት ለፊት ያደርጉት ነበር። ይህን ያህል ተደብቆ ምናምን የሚሰራ ስራ አይሆንም ነበር። ደግሞ እኛም አድርገነውም በልተነውም የማናውቀው ነገር ነው። ኦኬ፣ ችግር የለውም። ያው የነገርሽ ነገር እውነት ከሆነ ችግር የለም። ግን እንደተናገርኩት ያው እውነት ይሁን እውነት ያድርገው። እንግዲህ የነገርሽ ነገር እውነት ከሆነ ብዙ ሰዎችንም እንደመታደግ ነው እና ምንም ጥያቄ የለውም። ነገር ግን እውነት ሆኖ ይገኝ ነው። ለምን መሰለሽ እንደዛ ያልኩሽ? እኔ አሁን አንቺን አላወኩሽም ምናምን፣ እንደገና ደግሞ በቂ የሆነ የአህያ ቆዳ እየሆነ ያልሽኝ፣ ቆዳውን እንዴት ለየሽው? አይተሽዋል በደንብ አድርገሽ ወይስ ልፍ ስትይ ያየሽው? እነሱስ እንዴት አላዩሽም? እንዴት ልገቢ ቻልሽ? መጀመሪያ ላይ አየሁት እንትን አልኩኝ፣ የተወሰነ አየሁ እንዳልኩ ማለት ነው። ከዛ ከሶስት ቀን ከአራት ቀን በኋላ ነው ተመልሼ ስሄድ እነሱም ማን ነበሩ። ከዛ አየሁኝ። መቼም ያስታውቃል፣ የሆነ የከብትና የአህያ ቆዳ መቼም ያስታውቃል። ከዛ ሄጃ እሱን ካየሁኝ በኋላ ነው ለአንተም ልነግርህ የፈለኩት። እንደዛ ከሆነ ምንም ማድረግ አይቻልም። ችግር የለም። ያው የነገርሽ ነገር እውነት ከሆነ አየዋለሁ። ቤታቸውን ታሳይኛለሽ። ከዛ እንግዲህ ቀጥታ አድራሻውን ንገሪኝ፣ ራሴ ገብቼ አወራቸዋለሁ። አይሻልም? ይኖራሉ አይደለ? ዛሬ ያው ወደ በኋላ ላይ ይኖራሉ። አዎ፣ በቃ አሁን ቀጥታ እሄዳለሁ፣ አወራቸዋለሁ። ችግር የለም። እስኪ ላውራቸውና የሚፈጠረውን ነገር አብረን የምናይ ነው የሚሆነው። አንቺ ተረጋጊ፣ አይዞሽ፣ ለበጎ ነው። እሺ። እንግዲህ ውድ የፕሮግራማችን ቤተሰቦች እህታችን ያለችውን ነገር ሰምታችኋል። በጣም የሚያስጠላ ነገር ነው እውነት ከሆነ። አሁን ላይ የሚሰማም ነገር ስለሆነ ትንሽ ይከብዳል። እንዴት በዚህ መልኩ ሰው ሊረክስ ይችላል? የሰው ህሊናስ ላይ በዚህ መልኩ እንዴት ሰው ይጫወታል? በጣም ከባድ ነውና ለብዙዎቻችሁ ይሄ ነገር አስፈላጊ ነውና እነሱ የሚያደርጉት ነገር፣ እሷ ያለችን እያደረጉ ያሉት ነገር እውነት ከሆነ ምንም ጥያቄ የለውም፣ እንከታተላለን። አሁን ቀጥታ ሂጄ አወራቸዋለሁኝ። እንግዲህ ፕሮግራም ለዚህ ነው የመጣ ነው ብዬ ያው ለዋሽ ሞክራለሁ፣ ዋሽቼ ያው እነሱን ወደ ፍንጭ ወደሚያወጡ እንዲያወሩ ለማድረግ ሞክራለሁ። ከዛ በኋላ ግን እጅ ከፍንጅ የምንይዝባቸውን ነገር እንፈጥራለን። ውድ ቤተሰቦቻችን እንግዲህ ፕሮግራማችን እስከ መጨረሻው ናችሁ እንድትከታተሉ ተጋብዛችኋል። ውድ የፕሮግራማችን ቤተሰቦች ያው አሳይታኛለች፣ እዛው አካባቢ ደርሻለሁ። እንግዲህ ልግባና እያየሁት ነው። የጠቆመች ቤት አይመስልም፣ የሆነ ኩሽና ነገር ነው የሚመስለው። ገብቼ ልየው፣ እንደ ወፍጮ ቤት ነው የሚመስለው። ቤት እኔው ገብተን እንግዲህ የሚሉትን ነገር አንተ ለሁሉም ነገር ተዘጋጅ፣
አክቲቭን እኛም እንግዲህ በቻሉ አቅም ተጠንቅቀን ሄደን እንግዲህ አብረን የምናየው ይሆናል እስኪ እንይ እዝቤት ሰው የለም? ሰላም ነው ጋሺ? እንዴት ዋላችሁ? ሰላም ነው ወይ? እንዴት ናችሁ ጋሺ? ሰላም ነው አይደል? ምንድን ነው ይዤ ብን የመጣሁ? ምንድን ነው? ሰላም ልበላችሁ ብዬ ነው አንዳንድ ማስታወሻ ቪዲዮዎች እኛ ጋር የምትነጋገረው? አረ ሰላም ልላችሁ ብዬ ነው ማስታወሻ ነው። ካሜራ ይዤ ለምንድን ነው ካሜራ ያዝኩ? ላውራችሁ እንድንጫወት ፈልጌ ነው። ማልክ አይደለም ተሳስተሃል። በሰላሙ መንገድ ነው የመጣሁት። እንትን ማለት አለብኝ ካሜራ ይዤ ነው እንደ መምጣት ያለብኝ? ይቅርታ እሺ ጋሽ። እንግዲህ ያው ካሜራው ስራ ከሰራ በኋላ ይቅርታ ትላለን። ምን ሆነ አሁን? ምን አጠፋንሽ እንዴ? ከዚህ በላይ ምን ታረጋለ? ካሜራ ይዤ እየቀረጥከን እኮ። እሺ ቅርታሽ በቃ። አይ ችግር የለውም። እኔ እኮ አንዳንድ የጠፋ ቤተሰብ ስላለ አፈላልጌ አግኝቼላችሁ ነው። ማን ይባላሉ? ማን ይባላል? እስኪ ቁጭ ብለን እናውራ። ታዲያ ሰላም ነው? እናታችን ሰላም ነው? ጋሽ እንግዲህ ያው አይ እዚህ እንድናወራ። አረ ዱላ፣ አረ የሚያስረሳ ነገር የለም። አብሽሩ አብሽሩ፣ ለሰላም ነው የመጣ ነው እናውራ፣ እንድንጫወት እንደ ቤተሰብ ጨዋታ። እኛ የቲቪ ፕሮግራም አዘጋጅተን ይዘን መተን ነው። አረ ካፋ ይዘሽ ለምን? አረ ልክ አይደሉም። አረ ልክ አይደሉም። ምንድን ነው እንዴ? አላስቀምጪው። ቆይ እንዴ የፈጣሪ ያለ ቆይ ቆይ እሺ ቆይ አንዴ እሺ ተረጋጉ። እሺ ይገባል። አጥፋው። አንዴ ይቅርታ ይቅርታ። እሺ ከየት የመጣ ነው እንዴ? ቆይ ቆይ እሺ አንዴ አትሉትም እንዴ? እንዴ ቆይ ቆይ እሺ አንዴ እንነጋገር። ለበጎም ሊሆን ይችላል። ለበጎ ምንድን ነው ግን? መጥፎ ነገር የለም። ቁጭ አድርጊው እባክሽ እባክሽ። ይቅርታ እሺ፣ ይቅርታ ካጠፋንሽ። እንግባ ውስጥ እሺ። የት ጋር እሺ? እናገር ይኸው፣ እዛ ጋ ወንበር አለ መሰለኝ። ጋሽ እሺ፣ አንቺም ነይ እሺ፣ እናውራ። እኔ ኧረ ጉድ ነው የማይደረግ ነገር ይታል። እሺ እሺ እሺ፣ ነይ ችግር የለም። ይቅርታ እሺ፣ ቁጭ በይ። ምንድን ነው? ቁጭ በሉ እሺ፣ ቁጭ በሉና እንነጋገር። ልቀመጥ አጠገባችሁ ወይስ እዚህ ጋር ሉ? ካሜራውን ወደዛ በልልን እንጂ አንተ ቁጭ በል። እሺ ይቆማል፣ ችግር የለም። ወንበሬ እዚህ ጋር ልቀመጥ። እንግዲህ ፍቀዱልኝ። ይቅርታ እንግዲህ ይቅርታ። እስኪ ሰላም፣ በመጀመሪያ ይቅርታ አስደነገጥኳችሁ። ካሜራ ይዤ መምጣቴ አግባብ አይደለም እና ለዛ ደግሞ ሁለታችሁንም በጣም ይቅርታ ልጠይቃችሁ። ምንድን ነህ እንደ ሰላይ ተሸፋፍነህ እንደዚህ እንድትመጣው? ካሜራ ይዤ መጣሁ። ማን ስለሆንክ ነው አንተ? ዘው ተብሎ ሰው ቤት ይገባል እንደ አባት በረት መሰለህ? አይደለም ይቅርታሽ። ይኸውልሽ እኔ እንትን አግባብ አይደለም። አሁን እኮ ይቅርታ እየጠየቅኩ ማነህ? ማነህ? ሰው ይሳሳታል። ይቅርታ እየጠየቅኩ ነው። እሺ ምን ፈልገህ ነው የመጣሁ? እሺ እሱን እናገራለሁ። አንዳንድ ጨዋታ እንድንጭ ጋሽ አይቆጡ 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 ወይ ተነሳና ወጣ ገብ ይሂድ እንዴ! አረ እናውራ እንጂ ቆይ
ምን እንደው ተሸፋፍነው እንደሌባ አሁን ብዙ ሰው እየተመለከተ ነው ላይ ከተታ ሰርች ይመልከቷ እነሱም እኮ እንደዚህ ሊሆኑ ይችላሉ አናቀምኛ እነሱ ቦታው ላይ ሰው ምንም የለም ጭር ያለ ቦታ ነው አይደለ ግን አሁን እዚህ ጋር ምንድነው የምትሰሩት ወፍጮ ቤት ነገር ይመስላል እንትሩ ቦታው ምን አገባ ምንስ ብንሰራ ስራ ነው ምንሰራ ማንኛውም ሰው ይሰራው ይሄ ለመስራት ነው የመጣው አይደለም እንደዛ ለኛ ስራ ይመለከታል አይ እንደዛ ማለት ሳይሆን እንደው ለእናንተ ለደህንነታችሁ ያሰጋሙ እንደዚህ አይነት ቦታ ላይ ቢፈርቼ ነው አንተ ደህንነት ነህ ምንድነው ይፈልከው አይ ምን ፈልከው ለእናንተ አይቺ ለእናንተ የሚታደስላችሁም ነገር ካለ ቤቱ ያለው ሁኔታ አካባቢያችሁን ምናምን አይቺ እንደዚህ የተቀረጸ ታይቱ አሰለኔ ቀስ ብዬ ነግራችኋለሁ ግን አይጎዳችሁ የኔ ማንነት አይጎዳችሁ የኔ ማንነት አይጎዳችሁ ይጠቅማችኋል የኔ ማንነት ይጠቅማችኋል በርግጠኝነት ያው እና ያለውን ሁኔታ እቺ ጥቅም እንድታገኙ ለራሳችሁ ነው ግን መጀመሪያ ግን ስለናንተ በደንብ ማወቅ አለብኝ እና ደግሞ የቅርብ የሚባል ስለሱ ማወቅ እንዳትፈልጉ ይፈልጋል ያሰውና ቤተሰባችሁ ያላችሁበት ሁኔታ ቤታችሁ ምናምን ያለበት እንዲታደስ ምናምን እናንተ ስላላችሁ ስለምትሰሩት ነገር ምናምን አንዳንድ ቃለ መጠይቅ ላርግላችሁና ከዛ የሆነ አካል መጥቶ እንዲያስተካክልላችሁ ወይም የሚስተካከልበት ነገር መፍጠር የምንችልበት ነገር ካለ ብዬ ነው ይሄ ነው እንጂ ያው አግባብ አይደለም እየቀረስኩ መግባቴ እኔማ ድንገት ሰርፕራይዝ ላርጋችሁ ይፈልጌ ነበር ድንገት ሰርፕራይዝ ላረጋችሁ ፈልጌ ነበር ግን አልተሳካልኝም አይ ትክክለኛ ስራ አይደለም የሰራው ካሜራ ይዤ ገብተው ሰው ቤት መግባት አትችልም እኛ ምን ሰራውን ስራ ደሞ ራሳችን እናቋለን አንተ ብቻ አይደለም እኛ ምን እንመረው ስራ አለ ብለም ደሞ አናምን በእውነቱ አሁን አንተ ትፈራልና አንተ ችግራችን አይተ ታድሳለ ቤታችን እሱን እኮ አሁን ይውላችሁ አሁን ይሄ የሚታደሰው ነገር ቀላል ነው ግን የናንተን ማንነት በደንብ ማወቅ አለብን እናንተ ማናችሁ እስኪ ራሳችሁን አስተዋውቁ ያለው ነገር ነው ከዚህ ችግር የለም አፍሪ አታስቢ ለበጎ ነው የመጣው ምንም እንትን አይደለም ተረርተ ያረልኝ የመጣው ተረርቻለሁ አውቃለሁ ይልካል ሰው ያ ሰው የነገረኝ አሁን ቀጥታ ያላችሁበት ሁኔታ ነው እኔ ደግሞ ከዛ ሰው ይልቅ ዋናው ይሄ ነገር ላይ ካለው ሰው አሁን ምን ላይ ነው ያላችሁት እናንተ ማናችሁ ስራ የምትሰሩት እንዴት ነው በቃ ስላላችሁበት ሁኔታ ብታወሩኝ አንዳንድ ነገር ብጠይቃችሁን ብትመልሱልኝ ያው ተመልካችሁም አለ አንዳንድ ፕሮግራም ይገባችኋል የሚባሉ የምትባሉ ሰዎች ከሆናችሁ ምናልባት ጥሩ ሊሆን ይችላል እናንተ ጋሺ በቃ አሁን ጥያቄ ልጠይቃችሁና መልሱልኝ እስኪ በመጀመሪያ ምን ነው የምትሰሩት ስራችሁ ምንድን ነው አይታየም ስራችን እዚህ ጋር ፈሩ የተቆለለው ምንም አይታየም እሺ ወፍጮ አይታየም ማሽን አይታየም እሺ ምን አይነት ስራ ነው እዚህ ስራው ምንድን ነው አታውቁ እዚህ ስራ እንደሚሰራ በዚህ ማሽን አታውቁ እያወቅ ነው እንደዚህ የምትለው ወይስ ምንድን ነው አይ ጋሽ አይበሳጭ ምን ያላውቀውም ለዛ ነው ምን አታውቀው አላውቀውም አውቀኮ ነው የመጣው እንዴ ለምን ተቆጣችሁ ቆይ ያስቆጣችሁ ነገር ንገሩኝ እሺ በማናውቀው ነገር ዘው ብለህ ሰብለህ ስትመጣ ለምን አንቆጣ ማንነት ግን ሳናቅ ዝም ብሎ ሰተት ብሎ ካሜራ ይዞ ሰው ቤት ይገባል ማን ነህ አንተ ምን ስልክ ተደወለብኝ ይቅርታ እሺ ማንነት ግን ያላወቅ ነው እኮ ለዚህ ነው እ ምን ይታወቃል ሰላዮች ይሆናሉ ከኋላ ካንተ ጋር ያሉት
አረ አይደለም ያው እሱ ጓደኛዬ ነው ከኋላ የቆመው ያው መቀረስ ስለማይፈልግ ነው እንጂ አብሮኝ የመጣ ልጅ ነው እሱ ደግሞ ያው ካሜራ የሚቀርጸው ልጅ ነው እነዛ ጋር ቆመው ያው ምንድን ናቸው ያው የመጡ ቅድም የነበሩ ችግር የለም ለሰላም ለበጎ ነው የመጡት ችግር የለም አታስቡ ጎረቤት አልቀረም ያው ተሰብስበው አፍጠው እየተመለከቱ ነው አይ እነዛ ሌሎች ሰዎች ካሜራ አይተው ይሆናሉ እንጂ እዛ ጋር ሁለት ሰው ብቻ ናቸው የኔ ያሉት ችግር የለም አይ ምንም ችግር የለም ምንም የሚያስፈራ ነገርም ደግሞ የለም አትጨናነቁ እስኪ ስለ እናንተ ንገሩኝ ምን ሁለታችሁ አንድ ባልና ሚስት ናችሁ ወይስ ስታይ እህትን ነው እንደምንመስላለን? አይ እንደዛ ማለት አይደለም ግን ነው ባል ይላል ይላል ድሮ ፈለክ ትፈልጊያለሽ? ልዳረው? ምን ሆነሃል አንተ ሰውዬ? እሺ ተረጋጊ አንተ ትወዳለች ማለት ነው አይ በጣም ትወዳለች አየሁ አንተ ረጋሽ እኔማ በቃ የሆነች እኮ አንዲት ትችዋለሁ በቃ እሺ አረ ምንም የለም ተይ በቃ ተረጋጊ እሺ ይቅርታ በቃ እሺ አይደገም አይ እኔማ በቃ ደስ ስላላችሁኝ እኮ በቃ አሁን እሳቸው ጋር ሳወራ ዘለሽ ልትመጪ ተነሳሳሽ ምናምን በጣም በቃ ለእሳቸው ያለሽን ቦታ ስላየው እንደው ስለ ፍቅር ግንኙነታችሁ ብትነግሩኝ ከድሮ ትውስታ ምናምን አሁን እኮ የተስተካከለ ፍቅር እኮ አሁን ላይ እኮ ተመናምነዋል ብዙም የለም እና የእናንተ ነው መጀመሪያ የመጀመሪያው ፍቅር የሚባለው እና እስኪ ስለ ፍቅር እንትናችሁ ለምን አትነግሪኝ ነው አይዞሽ ጋሽ በእናንተ ዘመን በእኛ ዘመንማ በቃ ፍቅር የሚባለው በቃ ያው ሴቷ ጋ ዛሬ እንገናኛለን ከዛ አይነ ፍቅር ይገባል ከዛ ታመቱ ውስታ ምናምን በሀሳባችን እናስባታለን እሷም ያው ያስባሉ ሴቶች ምናምን ከዛ ያው ፍቅር ይባልና እስከ መቃብር አይደለም ፍቅር እስከ አንድ ወር እስከ ሁለት ወር ይሆናል ማለት ነው ዋሽንግተን የሰማሁ ጊዜ እንጨት ሰበራ ይቻለው ብዬ መቀነቴን ታጥቄ ለምን ነበር የምለው አው ደስ ይላል በጣም እንደው ጋሽ እንዴት አገኙት? አዎ እኛ እንግዲህ በዘመናችን ደግሞ እኛም ያው በጉርምስናችን ጊዜ ጎፈሬያችን አበጥረን ማፋቂያ ይዘን ዱላ ይዘን ነው ከዛም በኋላ ኮረዶ አልፈልጋም እንግዲህ እንዴት አገኙት ግን? እንግዲህ ማግኘው አይነገርም እማ ከተነገረ ችግር ነው ለምን? አይ እኔማ በቃ አሁን አልሳካልኝ ብሎ ሞከርኩ በቃ ሴት ለመጥበስ ሞከርኩ አልሳካልኝ ስላለ በቃ የእርስዎን ስታይል አሁን ንገሩኝና በዛ ሞክራለሁ በእርግጠኝነት ይሳካል በሱ አይ ድሮና አሁን እኮ እኩል አይደለም አሁን እኮ ሰከንድ አትቆዩ ከባድ ባባላችሁ በሰከንድ ውስጥ ደግሞ ያው ሁሉ ነገር ዋይ ካም ማለት አይ ድሮ እንደዚህ አይደል በድብቅ ሁሉ በድብቅ ነው ግልጽ አይደል እምነት አለ በጣም በቃ እምነት አለ መተማመን አለ የዛሬ እኮ በቃ ምን በንፋስ ከሰሜን ወደ ከደቡብ ወደ ከዛ ስለነ ጉዞ አዎ እንጂ እንግዲህ እናንተ ደግሞ ጽኑ ከሆናችሁ ልጸና ይችላል በጣም ልክ ነው እውነት ነው መተማመን ያስፈልጋል በሁሉም ነገር ልክ ነው እስኪ እንደው ይንገሩና እንዴት እንዳገኙት እስኪ
ፋሚያው ነግራለች እኔም ደነገርኩ እዛ ጋጣሚ ያቺ ዋሽንግተናት ስራው ሊሰራች ዋሽንግተናት ሳቀች ደብታ ቀልጣለች ዋሽንግተን ታቀራርባለች በዛ መልኩ ተቀራረባለች እንደዛ በጣም ደስ ይላል ግን በጣም ደስ ትላላችሁ የብር እዚህ በላይ ምን አለ አው በጣም ቆይታችኋል ተተያየ ቢገር ደስ ትላላችሁ ግን የብር አው በጣም ደግሞ ከዚህ ምን እንደምትማሩ አላቅ አረ ብዙ ነገር እየተማርን የብር እኔ በተለይ በጣም ብዙ ነገር ተምሬያለሁ ከእንደናንተ አይነት ሰዎች አጋጥመ ያው እንግዲህ ጽናቱን ይስጥልን እንላ በቃ የቤት ምሰሶ ነው በቃ የሆነች ለእሷም እኛም ምሰሶ በቃ ምሰሶ ነው የሚባለው አደስ ትላላችሁ በጣም ትምህርትሳ እንዴት ነበር ትምህርቱ ጉዳ ምን ያረጋል? በፍቅር ላለቀ እኮ ትምህርቱ በፍቅር ላለቀ አልተማረ እስከ ስንት ተምራችኋል? እኔ ብንማር ባንማር ምን ይጠቅመናል እኛ ከተዋደር ትምህርቱ ምን ይሰራል? አይ ፍቅር ነው ዋናው ፍቅር ነው አይደል? አዎ በፍቅር ውጪ ትምህርት ምን ያስፈልግ? እና እንዴት ነው እስኪ አንቺስ ጋር አቋረጥ በቃ ያው አልተፈቀደም ከሱ ጋር ነው እሱም ሰው አይሽ አርፍሽ ተቀመጭ ምን ጎሎብሻል ነው ያው አለን እስካሁን አብረን እንግዲህ ወደዋለው ትምህርት ይቀር ልጆቹሳ አይ የለም የለም ለምን አልሰጠንም እንግዲህ ልጆች አሉ። እናንተ እኮ ራሱ ገና ልጆች ናችሁ። ከዚህ በኋላ ሳላሰባችሁ ለወደፊት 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 በደንብ አስቡ። በጣም ግን ደስ የሚል ፍቅር ነው ያላችሁ። በጣም በጣም ደስ ትላላችሁ። የብር ያው ለእናንተ እንደዚህ አይነት ጸጥ ያለ ቦታ ይገባችኋል። ራሳችሁን ታዳምጣላችሁ አይደለ? አዎ ራሳችሁን ታዳምጣላችሁ። አንዳንዴ ደግሞ ጎረቤት ሲያስፈልጋችሁ በቸም ከዚህ ውጪ ሌላ ቤት አላችሁ አይደለ? እዛ ሄዳችሁ ጎረቤቶቻችሁ ጋር ትጫወታላችሁ። የኔ ጉዞ ወደፊት ነው። ወደፊት ጋሺ ወደፊት አይደለ? ወደ ቀኝ ነገር አሁን እንዴ አራት ማዘን ዳቆምኩ ነይዞን ማላውቅ። አይ ያው ሪኩ ያው ጨዋታ ደስ ስለሚለኝ በተለይ ደግሞ ከእንደናንተ አይነት ያው እናት አባት ከሚባሉ ሰዎች ከፍ ከፍ ካሉ ብዙ ነገር ከህይወት ከተማሩ ሰዎች ብዙ ከህይወት ልምድ ካላቸው ሰዎች ጋር እንደዚህ መማር ማውራት ራሱ እኮ በጣም ትልቅ ክብር አለ። በጣምና ደስ ስላለኝ ነው እናንተ ጋር መጫወት የምፈልገው እንጂ ዋናው ወደ ገደለው እንገባለን። ግን እንደው ብንጫወት የተወሰነ በጣም ደስ ይለኛል። ደስ ትላላችሁ ደግሞ እናንተ በቃ አንተ ግን ፈጣሪ ገደለው ነው ያልከው? ማንን ማነው ገደለው? አረ ገደለው አይደለም፣ ወደ ጉዳያችን ከመግባታችን በፊት ነው። ጆሮም ጉዳይ አይ ጆሮ አብዙ ማን ማነው ገደለው ብዬ ነው። አረ ገደለው እንዴ? ምን ነው ምን ነው አስፈራሽ እንዴ? አይ ገደለው ሲባል ያስፈራል። አዎ የሰማሽው ነገር አለ እንዴ? አዲስ ነገር አልሰማሁም። አረ ግድ የለሽም አስቢ። አይ የለም እንደው አልሰማሁም። እሺ ያው እንግዲህ ያው ፍቅራችሁ በጣም ደስ ይላል። መዋደዳችሁ አንድነታችሁ በጣም ደስ ትላላችሁና
ልጅም እንግዲህ ያው ከዚህ በኋላ ይመጣል። ቤተሰቦችሳ እዚህ ላይ ያሉት ወይስ የእናንተ ቤተሰቦች? ፈጣሪ ሆይ አስቸጋሪ እኮ። በጣም ይቅርታ። እሺ አንተ ቤተሰቦቻችንን ደግሞ ለምን ፈለግካቸው? አይ ያው ለማወቅ ነው እኮ። ጥሩ ነው ማወቅ። አሁን ፕሮግራም አዘጋጅተን ያው እናንተ ጋር መተን እየተጫዋወትን አይደል ያለ ነው። ስለዚህ ያው ስለ እርስ በርስ መተዋወቃችን እኮ በጣም ጥሩ ነው፣ ደስ ይላል አይደል? እነሱንም እርዳታ ልታደርግላቸው ነው የፈለግካቸው? ምንድን ነው የምትቀልደው? ለምን ትቀልዳለህ? አረ ጋሼ እኮ አሁን እየተጫወትን እንደገና መቆጣት ለምን አልቆጣም? ጋሼ አሁን እየተሳሳቅን ወዴት ከቆይ አሁን እየተሳሳቅን አሁን እየተጫወትን ወደ ቁጣ? አረ ለሰይጣን ቦታ እንስጥተው። እኛ አሁን እናንተ ጋር በፍቅር ለማውራት ለመጫወት ነው የመጣ ነው እዚህ አይደለ? ለኔማ ተጫወትን። ግን ታዲያ የሚያስቆጣ ነገር ሌላ ቦታ ዘሌ በካሜራ እንደገባ ዘሌ ደግሞ ቤተሰቦቻችን ጋር ገባ ለምን? ቤተሰብ ይቅር። እሺ ይቅር ይቅር። ቤተሰብ ትላላችሁ? አይ ስለ ቤተሰቦቻችን ምን እንትን አስባለ። ይቅር። እሺ አልጠይቃችሁ ስለ ቤተሰብ? አዎ ለምን ትገባለህ? እዛ እሺ አሉ። አንተ ጠይቀንም ባትጠይቀንም አሉ። እስኪ ሞር ስለ ስራችሁ በደንብ ብትነግሩ ደስ ይለኛል። እና ደግሞ ሻይ ቡና አላላችሁኝም እኮ። የሆነ ነገር አትሉኝም እንዴ? ለምሳሌ የሚበላ ነገር አትሰጡኝም? አይ ቤታችን ጠባብ ነው። አሁን እንግዳ ሲመጣ እኮ ሞቅ ያለ እንጀራ በስጋ ነው የሚሰጠው። እንጀራ በስጋ አታዘጋጁልኝም? ስጋ በዚህ ኑሮ ውድነት ከየት ይመጣል ብለህ ነው? እሺ እሺ በቃ እሺ። አይ አረ ቆይ ተረጋጊ። ለምን ትቆጫለሽ? ምን ሆነሃል አንተ? ድንጋይ ነው የምትፈልጊው? ወይኔ የፈጣሪ ሆይ አረ ጋሽ ሊያቀብሏት ነው። አረ እንዴ እባክሽ እባክሽ ተረጋጊ እባክሽ። እሺ በቃ ስለ ስራችሁ ነገሩ ይበቅ። ስራችን ነገር ነው ፈረስ ጋሪ ይዘን አረ ምንድን አረ ልታባርሪ? አሁን ተጫውተን ስለ ፍቅራችሁ አውርታችሁ ተሳስቀን ብዙ ነገር ዋሽንትኖ ብለሽ ስለ ዋሽንት አውርተሽ አሁን ልውጣ? ለምን ህይወት ታሪካችሁን ወስዳሉ? ገና ዋናው የገደ ወደ ገደለው ገብተን ሁሉ ነገር ሳናወራ ማለት ወደ ጉዳያችን ገብተን በደንብ ሳናወራ አንተ ታስፈራለህ። በጣም አመጣጤም ደስ አላለኝ። ወይኔ ቀን ማለት እሺ በቃ ጋሽ እርሶ ያዝናሉ ማለት ነው? ያዝናሉ ማለት ነው። በቃ እሺ ይቅርታ፣ በጣም እስካሁን ጊዜያችሁን ስለፈጀውባችሁ ስለወሰድኩባችሁ። የስራ ቦታችሁን ታስጎበኙኛላችሁ? ልየው። አረ ቆይ የፈጣሪ አለ። እሺ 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 ቆይ አንዴ አንዴ እሺ ቆይ የፈጣሪ ምንድን ነው? ለምን ተናደድሽ? ለምን አትናደድ? ቆይ ቁጭ ብሎ እባክህ። የስራ ቦታችሁን ልጎብኛ ስላልኩ አጠፋው እንዴ? እሺ እናውራሽ። በቃ ይቅርታሽ ይቅርታሽ። ቁጭ በሉ
የሥራ ቦታችሁን እኮ ልጎብኝ ያልኩበት አናሳይ መፈተሻል ምንድነው? አረ ልፈተሽ እኮ አይደለም እኮ ልጎብኝና አይቼ የጎደለ ነገር እንድናይ ምንድነው? እስኪ ክፍሎቹን እዚህ እንግባ። ይሄን ቤት ይመስለኛል ልግባ። በጀርባም ደግሞ ሌላ አጓሮ አለ። እንግባና እንያቸው። አረ ለምን ፍቃድ? እኮ ለሁላችሁ ለእናንተም ጥቅም ነው እኮ የመጣሁት አይደል? ዝሚላሉ እርሱ ምንም አርግ በጣም እኮ ምገርም እጅ ነው። በሽመን ለምን ወደዛ ፕራይቬት? አረ ምንስቡዱ ነው ያለው? ቆይ ቆይ ጋሽ ጋሽ ቆይ አረ ይቀመጡ። አውቆት እንደ ቤት አስገባኝ እኮ ነው ያለው። ለቤት አስገባኝ እኮ ነው ያለው። አልክ እንዴ? አንተ ጋሺ አሁን ነው የሰሙኝ እንዴ? ይኸው ጋሺ ይቅርታ። ምን ሆነ ነው? በቃ ሂጂ ቤቱን ልዩ እኔ ልዩ ችግር የለም። ምንድነው ታይ? አንዴ አረ አረ ድንጋይ ፍትሩት። እሺ እንግዲህ ወደ ፕሮግራማችን ቤተሰቦች እንደምትመለከቱት ነበር አባረውኛል ማለት ትላልቅ ሰዎች ናቸው። እነሱ ጋር መጋፈጥ ከባድ ነው ማለት ነገር ነው። እነሱ ጋር መታገል ግብግብ መፍጠር አልፈልግም። ፍንጭ የሆነ ነገር ማገኘት ስላለብን እንግዲህ ያው አመች የሆነ አጋጣሚ ስላላገኘው እንግዲህ ያው ስለሰራቸው መናገር አልፈልጉም። ያ ማለት የሆነ ነገር አለ ማለት ነው የደበቁት ነገር። ስለዚህ ያላንዳቸው ነው ሚስጥር እንደዚህ ሊቀያየር አይችልም። የሆነ ጭካኔ የተሞላበት ባህሪም አላቸው። ስለዚህ እንግዲህ ጎረቤታቸው ሮብሮብ ያን ነገር የሚያቀርቡበት ቀን ነው ምናምን ብላ ነገር አይነበረና ጎረቤታቸው ማለት ነው እሷን ይዤ ነገ ቀጥታ ድንገት ሄደን እጅ ከፍንጅ ለመያዝ እንሞክራለን ማለት ነው። ድንገት ነው የምንሄድባቸው። እንግዲህ እጅ ከፍንጅ እንይዛቸዋለን ወይ ደግሞ የሆነ ፍንጭ የምናገኝበት ነገር እንፈጥራለን። ዋናው ለብዙዎቻቸው ያስተምራል ብለን ስላሰብን ነው። የብዙ ሰዎችን ደግሞ ፍላጎትም ለማሟላት አንጻር ነው። እነዚህ ሰዎች የሚያደርጉ ነገር ጥሩ ላይሆን ይችላል እውነት ከሆነ ማለት ነው። ያሳዩትም ጸባይ ደግሞ ትንሽ አስቸጋሪ ስለነበር ያስፈሩ ነበረ። እንግዲህ ነገ ልደውልላትና ጠርቻት እንግዲህ አብረን ድንገት ሄደን እጅ ከፍንጅ የምንይዛቸው ነው የሚሆነው። እንግዲህ ያደረጉትንም ነገር እሷ ፊት ለፊት ሆና የምትጋፈጣቸው ነው የሚሆነው። እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ወደ ፕሮግራማችን ቤተሰቦች ያው እንግዲህ ደውላልኝ አግኝቻት አለውኝ። ዛሬ ነው ሮብ ነው እንግዲህ ገብተው ማለት አህዮቹን የሚያቀርቡት ምናምን ብላ ነግራኝ ነበረና ስለዚህ እስኪ አንቺ በሰፊው ያለውን ነገር ንገሪኝና እንግባ ቶሎ። አዎ ብዙ ጊዜ ሮብሮብ ነው እዛው ነው ያለነው። እዛው አካባቢ ነን እንግዲህ ገብተን ፈጣሪ የሚሆነውን ነገር እናያለን ማለት ነው። እኔ ጨንቆኛል ያሉድም እንደዚህ አይነት ነገር ደስ አይልም። እና እርግጠኛ ነሽ በዚህ ቀን ነው? አሁን ድጋሚ ካዩን ይጠነቀቃሉ ሊከሱንም ይችላሉ። እና አሁን ቀጥታ ሄደን ሁሉንም ነገር ነው የምንጋፈጠው። ባና የራሱ በቃ እንደዚህ ታደርጋላችሁ ወይ ምናምን ብለን ቃላችን ነው ያለውን ነገር ውስጣችን ነግራቸዋለን። አንቺም እንደ ጎረቤት ያየሽውን ነገር ፊት ለፊት ትነግሪያቸዋለሽ። አታስቢም ነገር አይፈጠርምሽ። እሺ ማለት ያስፈራል ያለውን ነገር ችግር የለም ያስፈራል። ማይሆን ነገርም ሊፈጠር ይችላል ድንገት ስንትን ሲሉ አብሶኒ እንሲያዩ ደግሞ ያልጠበቁት ነገር ስለሚሆንም ትንሽ ያስፈራል። እንዲዳ እንየውና ኦፕሽን እንግዲህ አብረን እናያለን። እንዳታወሪ ዝም ብለን እናያለን። እስኪ
እንዴት ናችሁ? ሰላም ነው ወይ? አይ ቆይ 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 አይደለም። አሁን ሁሉንም ነገር አይተናል። ያው ጎረቤታችሁ ነው እንግዳ ይዤባችሁ ነው የመጣው። እንግዳ ነው ይዤ የምትመጣው? ይሄው እንግዳ ነው። ምንድነው? የምን እንግዳ ነው? አውጣ ወጣ ወጣ። ይሄ ምንድነው? ወጣ ምንስታደርግ? ምን በሚላ ለቶጊ ነው? ወጣ ወጣ ወጣ። ሰው እኮ ነኝ። ለምንድነው ቶጊ? ወጣ ምን ልታረክ መጣ? ምን ልትገል ይፈልገሽ ነው? አንተ ምን ልታርከ ባባ ሰው ቢል ምን ልትሆን ከበ? ምን ቢያምጭ እሱ ነው ይሄን ቢላምጭ እንዴ? ምን ልትሆን ከበው? ነይ ጎረቤት ነይ ግቢ አይዞሽ ምንም አትሁኝ ነይ አሳይሻለሁ አንቺ ጠብቂ አሁን እናገር እናውራ እናውራ እንነጋገር ሁሉም ነገር ምንድነው ምን እንፈልግ ሰው ቤት ገብተ ምንድነው የፈለግሽ? ምን አባሽ ልትሰሪ ቤት ይመጣሽ? ምን አባሽ ጎረቤትሽ ነው እንደዛ የምትያት? ጎረቤት ብትሆንስ? ጎረቤት ብትሆንማ እንደዚህ አታረጉ። ምን ልታረጉ ነው የመጣችሁት? ምንድነው አሁን ቆይ ምን ልታረጉ ነበር? አይዩ እነዚህ ላዩሽ ምን ያረጋሉ? ምን ልታረጉ ነበር? ለጭነት ልንልክና በጋሪ በመናምን ልትቀንበል። ምን ለጭነት? አዎ በጋሪ በመናምን በጭነት። ምን አይነት ጭነት? የምን ጭነት? የምን ጭነት? እንዴ ምንድነው ባለው? አያምጫሉ ማን ቤታችን መተላ አንተ ደሞ በድብቅ እየቀረጽናችሁ ነው ካሜራ አስቀምጠንባችኋል አማራ ነው እንዴ መጣው በቃ አሁን ነው ማስረጃ ይዘናል ልትከሰሱ ትችላላችሁ ግልጽ ግልጹን ታወሩኛላችሁ ሁሉንም ነገር ያወራችሁትንም ሰምተናችኋል እዚህ ስታማርጡ ይሄ ይሻላል ምን ስትመርጡ አይታችኋል እንኳን አይ በቃ ሌላ ምን ታመጣለህ አውጣልኝ ምን ታመጣለህ አውጣልኝ ነው የምታመጣው ነገር ነው ተማመጣውን ታዩኛላችሁ እሺ ውጣ ውጣ አሁን እሷን አውራት አንዴ ምንድነው ምንድን ፈልግሽ አንቺ አንቺ ምንድን ነሽ ምን እሷ ላይ አይደለም መጮህ ያለብህ ግልጽ ግልጹ መልስላት በሩ ልቀቁትና ግልጽ ግልጹ መልስላት ምን ምንድን ነበር ከዚህ በፊት ለሷ ስጋ የሰጣችኋት ለሷ ስጋ ጎረቤታችሁን አብልታችኋት ነበርና ምን አይነት ስጋ ነው ያበላችኋት የምትወቀው አይበላችሁን እኛ ምን እናቃለን ሳይበላችሁን ተወቀው ማታውቁትን ስጋ እናንተ ናችሁ በእንደ ጉርብትናችን ስጋ ብላችሁ እኮ አመጣችሁልኝ እናንተ ናችሁ አንቺም ታበየና አለሽ እኛም እናባላሻለን ሌላ ምንድን የበሬ ነው እንጂ ሌላ ምንድን ነው አመጣችሁልኝ ስጋ እናንተ ናችሁ እንጂ የምታውቁት እኔ ምን አውቃለሁ አንቺ የበላሽውን ይወቅ እንጂ እኛ በሬ ብለን እናመጣንልሽ ሌላ ምንድን ነው የፈለግሽው እኔ እኮ እኔ ምንም አልፈለግኩም
ግን ያን ያመጣችሁልኝን ስጋ ከየት እንደሆነ ምን እንደሆነ ኮንትነግሩ በዛን ሰዓት መጠየቅ ነበረብሽ። ምንድን ነው ልጅ በአሁኑ ሰዓት ምን መጠየቃችሁ? እኛ የበሬ ስጋን ያመጣ ነው ሌላ ነገር ይሄ ሌላ ነገር አለ እሺ ሌላ ምን አቀለው ብለህ ሆን ኩቀጥቶናል ኩድ ሰርተውናል አዎ ተቀርጻቸዋል እንደዛ ነው እንደ ነገር እና አዎ እንደዛ ነው እንደዚህ ነው አረጉ ጎረቤት ይሄ ነው እና እኔ አሁን ምን መሰላችሁ ለምን ስታማርጡ የነበረው ይሄኛውን እኛ ጋር እናስቀረዋለን እነዚህኞቹ እንላካቸው ያኛውን ለዛ ለመሸጥ ነው ለስራ እንዲሄዱ ደሞ ልናሰማራ እዛ ጋር ያለው ቆዳ የምን ቆዳ ነው ንገሩኝ ምን አገባ የምንስ ቆዳ ቢሆን ምን አገባ ወጣ ቋረ ለምባ ወይኔ ፈጣሪ አንቺ ክብርሽ ለምን አትጠብቂም ወይ ጋሽ የተረጋጉ እናንተ ለምን እንደኛ እኛን ነካሚን ታረካንካ ለምን እኔ አይዋለሁ በግሬ ነው ቆርባ ሳልፈኝ አይዋለሁ ይሄ እንደዚህ አይነት ቆዳ ሌላ የከብትም የምንም የምንም የለም ይሄ ከለር ነው ማይመለከተው ይሄ አፈራማ ከለር ነው ውጣ ውጣ አይመለከተው ውጣ ወይ ኔ ፈጣሪ ሆይ አፈራማ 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 ከለርና ጥቁር ከጥቁር ከለር ነው ያዩ ያለው እንዴ ምን አረገች እሷ አትወጣም ወንት አልወጣም በደንብ መነጋገር አለብን እኔ አልወጣም ይሄ አሁን እዚህ ጫጫታ ይፈጠራል ጫጫታ ከተፈጠረ አካባቢ ሰው ይመጣል እዚህ ያለው ነገር ሁሉ ነገር ሰው ያያል እኛ እኮ የሰራነው ነገር ይሄ ሰው ያያል ያይባቸዋል ያረግነው ነገር እኮ ይሄ ስለዚህ በደንብ ነጭ ነጩን በተነግሩኝ ሁሉን ነገር እና ሚስተካከል ነገር ካለ ቢስተካከል እና ደግሞ ይሄ ግፍ ነው እንዴት እንደዚህ አይነት ነገር ታደርጋላችሁ እንዴት ይደረጋል ወጣል ዞር በላው እ ወጣልን ህግ ታቃለ ወጣል ህግ አምላክ ወጣል ህግ እናንተ ህግ አውቃችሁ ነው እንደዚህ የምታደርጉ ምን ምን ይመራው ወጣል ህግ እኮ አንተ ነው ማለት ምን የትም እንዳትሄጂ የትም አትሄጂ አይነካም ነው ተዳ ወጥት ነው ተዳ ነይ ኑ ኑ ኑ ኑ ወደዚህ ጋሽ አንዱ ክብራችሁ ለምን አጠብቁም ትላልቅ ሰዎች አረላችሁ እንዴት እንደዚህ ይደረጋል ለምን አይደረግም እሺ አቡኔ ደስ መልሰይ ነው ሽታው ሲያስጠላ ምን አሁን ንገሩኝ ግልጹ ንገሩኝ ግልጹ ንገሩኝ ምንድነው ዋናው አላማችሁ ውጣ ከቤታችን ነው ምን ግልጹ ይሄ ነው ምንድነው የምታወሩት እኔ እየሰማችሁ እኮ ነው ምንድነው የምታወሩት ንገሪ ምን ስናወራስ ለምን ነው መልስ ማትሰጡ ይበስተክል አንሰጥ ለምን አንፈልግማ በቃ አንፈልግም ወጣ ለምን ነው ማትፈልጉት ለምን ነው ማትፈልጉት ሰውን ህዝብን ማታለል ያግባብ ነው ወጣልን ወጪ አንቺ ወጪ ታዩ እሱ ነው ግን ይመጣኛ ነገርኝ ግድ የለም በቃ ወይስ እንጥራ እ
ፖሊስ እንጠራለን ግድ ነው በጣም እማ ቆንጆ ነው ህጋዊ ከሆነ ጥሩ ህጋዊ ከሆነ ጥሩ እናንተ ህጋዊ ናችሁ ቆይ ምንድን ነው የፈለጋችሁት አይ ፖሊስ አትጥሩ ለምን ታንከራትታችሁ አላችሁ ምን ፈልጋችሁ ነው እናንተ እኮ በአግባብ ንገሪን ፖሊስ እንዳንጠራ ከፈለግ ምንድን ነው የፈለግኩ ያው እሷ ነግራ እሷ ስላየቻችሁ መታ ያቆዳ ምናምን ትንብላችሁ ስላየች ለኔ ነገረች እንከታተላችሁ ማለት ነው ግልጽ ግልጹ ነገራኛለች ሁሉንም ነገር እኔ ደግሞ እያየሁ ነው እዛም እያየሁ ነው እና እሷንም አብልታችኋታል ስጋ አምጥታችሁ ማለት ከዛ ውጭ ሌላ ስጋ ሊሆን አይችልም እያየን ነው የምታደርጉት ነገር ምክንያቱም ቆዳ ማለት ነው እንዴ ትከከክ ትከከክ አንቺ በፈጣሪሽ ኧረ እባክሽ ትልቅ ሰው ነሽ እንደ ትልቁኝ በፈጣሪሽ የትም አትሄጂም እንዴ ብትወጊ ነው ጭራሽ ሸርክተ ኧረ ቆይ ሰውኝ ቆይ እንዳትጠሪ እንዳትደውይ ችግር የለም እጠራለሁ እደውላለሁ በግልጽ የምትናገሩትን ተናገሩ አለበለዚያ እኔ ፖሊስ እጠራለሁ እንድነው በጉልበት ልታባርሩ ነው እናንተ ናችሁ በጉልበት የገባችሁ ወጣ በጉልበት የገባችሁ ዘይታችሁ ወጡ ግን ከቤታችሁ ፖሊስ ይጣራና ለነሱ ትክክለኛው ምን አስፈልግሽ ምን አስፈልግሽ ወጣ ቆና መጣላት ለምን አስፈልግ ይጠይቅ ለምን ሰባት ብላችሁ ሰው ቤት ትገባላችሁ መንገር እኮ ነው በቃ የሚጠይቃችሁ ነገራት ነግሩት ነገረኛ ጎረቤት ድሮም ነገር እንደበላ ነው መኖረው እና ውጡ ለናው ስለዚህ አንቺ ነሽ አለሱን እዚህ መጣሽ እሺ አሁን እውልሽ ላንቺ ላውራሽ እና ግልጽ ግልጹን ንገሩኝ ተነጋግረን ምን ፈታው ነገር ከሆነ እንዴት ሰው ታታለላላችሁ እንደዚህ ምን አገባ ገደል ግባ ከፈለክ ምን መልከት ምን ተነጋራለ ህብጣ ማን አታለለ አታላውና ውጣ ያው እናንተ ናችሁ ማነው አታላይ ትላላችሁ? እሷ ባወራችሁ ወሬ እሷ የሚቀኛ ወሬ የጎረቤት ወሬ እሺ ስለዚህ ቆዳ ንገሩኝ እሺ ስለ ቆዳው ንገሩኝ ያያዩት እኮ ቆዳ ፋብሪካ ጠይቂልኝ እዚህ ቆዳ ፋብሪካ ጠይቂ ስለ ቆዳ ፋብሪካ አዎ እዛ ጠይቂ ስለ ቆዳ ምን አቀለኝ ቆዳ ፋብሪካ ነው እንደመጣችሁ ታውቁ ማ አደረስከምጣና ምን አገ አስቀምጥልኝ ብሎ ሰብስቤል ልወጥላችሁ ምን መልከትሽ ነገር አለ ሹካካ እንዴ የጓዝ ሹካካ ድሮ ድሮም ሴት ሀ ደሞ ነገረኛ ሴት ከጎረቤት ያው ውጡ ውጡልኝ አሁን ውጡልኝ እንደዛ የሚባል ነገር የለም አለ ለምን አይኖርም ውጡ ውጡልኝ ካሜራ ና በእናት ናና ቆዳውን ቀረጾ ቆዳውን ቀረጾ ማስረጃ ሄሩ የሚሆነው ናውጣ ና ና ግባ ምን ልታረጊ በድንጋይ ይፈጣል አንተ ይሄ ትሮታ ነው አንተ ማቻን እ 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
እንግዲህ ውድ ተመልካቾቻችን አሁን ወቀጣ ወደ ህግ ቦታ እንሄዳለን። ይሄን ይመስላል እንዴ? ምንድነው? የምን ህግ ነው?